ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ወደ ኢትዮጵያ ከመጡት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጋር ተወያዩ። መሪዎቹ የሁለቱን ሀገራት ግንኙነት የበለጠ ለማጠናከር ያላቸውን ቁርጠኝነት ገልጸው ለአፍሪካ ቀንድ መረጋጋት አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል። የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ መስከረም 19 ቀን በወዳጅነት ፓርክ የሽኝት ስነ ስርዓት ከተከናወነ በኋላ ከቀኑ 9 ሰዓት በቅድስት ስላሴ ካቴድራል እንደሚፈጸም ተገለጸ። ከ97 ኪሎ ግራም በላይ የሚመዝን ኮኬን አደንዛዥ እጽ በቦሌ ዓለም አቀፍ አየር ማረፊያ በቁጥጥር ስር ዋለ። የገንዘብ ሚኒስቴርና የጃፓን መንግስት በኢትዮጵያ ለ10 ተንቀሳቃሽ የሕክምና ክሊኒኮች ድጋፍ ማድረግ የሚያስችል ስምምነት ተፈራረሙ። የኢሬቻ በዓል በአዲስ አበባ ከተማ ከዛሬ ጀምሮ እስከ መጪው ቅዳሜ በድምቀት እንደሚከበር የከተማ አስተዳደሩ አስታወቀ።